ሰላም እንደምን አላችሁ? ፕሪ-ዩኒቨርሲቲ ሪሚዲያል ፕሮግራም ማትማቲክስ ቻፕተር 4 ኮኦርዲኔት ጂኦሜትሪ የሚለው ቻፕተራችን ነው። በዛሬው ዕለት የምናየው እንግዲህ 4.1 distance between two points 4.2 division of line segments and 4.3 equation of straight lines የሚሉ ሶስት ሴክሽኖችን እናያለን ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቷን መጫናችሁን እንዳትረሱ። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። አብራችሁ ይቆዩ። መልካም ቆይታ። ሶ ጋይስ እንግዲህ ሁላችንም ወዴት እንሄዳለን? ግሬድ 10 ማትማቲክስ ዩኒት 4 ኮኦርዲኔት ጂኦሜትሪ የሚል ዩኒት አለን። እዛ ዩኒት ላይ ነው ማለት ነው እነዚህን ቶፒኮች የምናገኛቸው። እንግዲህ የመጀመሪያው ዲስታንስ ቢትዊን ቱ ፖይንትስ፣ ዲቪዥን ኦፍ ላይን ሴግመንትስ፣ ኢኩዌሽን ኦፍ ላይን ኦር ኢኩዌሽን ኦፍ ስትሬት ላይን የሚሉ ሶስት ሴክሽኖች አሉ ማለት ነው። እነዚህን ሴክሽኖች ኢን ዲቴል እንመማራለን። በድጋሚ አብራችሁ ይቆዩ። ሶ የመጀመሪያው እንግዲህ ዲስታንስ ቢትዊን ቱ ፖይንትስ ነው። ሁለት ፖይንቶች ይሰጡናል። በሁለት ፖይንቶች መካከል ያለን ዲስታንስ እንዴት አድርገን ካልኩሌት እናደርጋለን ወይም እንዴት አድርገን እናገኛለን የሚለውን ነገር ለመማር ወይም ለማወቅ የሚረዳ ሴክሽን ወይም ቶፒክ ነው ማለት ነው። ሶ ዲስታንስ ቢትዊን አ ፖይንት ኢን አ ፕሌን፣ የሆነ ፕሌን እንወስድና በዛ ፕሌን ላይ ሁለት ፖይንቶችን አስቀምጠን በነዛ ፖይንቶች መካከል ያለው ርቀት ወይም ዲስታንስ ምን ያክል ነው፣ እንዴት ማግኘት ይቻላል የሚለው እናያለን። ሰፖዝ P x1, y1 and q x2, y2 are two distinct points on the xy coordinate plane. We can find the distance between the 2 points P and Q by considering 3 cases. Look, so we have 3 cases to know the distance between those 2 points. Look, this is the coordinate plane, xy coordinate. Then the first point is P and the second point is Q. Look, ስለዚህ የመጀመሪያው ፖይንት x1, y1 ነው። ሁለተኛው ፖይንት ደግሞ x2, y2 ነው። x2, y1። እዚህ ጋር እንግዲህ ለምንድን ነው y1 ያልነው? እዚህ ጋር y1 ያልነው ሆሪዞንታል ላይን ስለሆነ ማለት ነው። ሆሪዞንታል ላይን ስለሆነ y ኮንስታንት ነው። ኦኬ፣ እዚህ ላይ ያለው የy ቫልዩ ኮንስታንት ነው። በት የx ቫልዩ ምን ይላል? ቫሪ ያደርጋል ማለት ነው። So we have 3 cases here. The first case is when P and Q are on line parallel to the x-axis. That is a line እንግዲህ ከx axis ጋር parallel ሲሆን ያ ማለት y1 constant ሲሆን ማለት ነው። Since the 2 points P and Q have the same y coordinate or simply ordinate, the distance between P and Q is given by PQ, which is equals to the magnitude of x2 minus x1. ኦኬ፣ እንግዲህ y1 ተመሳሳይ ስለሆነ ዲስታንሱ እንዴት ነው የሚሰላው? x2 minus x1 በት አብሶሉት ቫልዩ ውስጥ ይገባል። ለምንድን ነው አብሶሉት ቫልዩ ውስጥ ያስገባ ነው ካልን we are just finding a distance between 2 points and a distance never be negative። ስለዚህ ዲስታንስ ኔጌቲቭ መሆን ስለሌለበት አብሶሉት ቫልዩ ውስጥ ይገባል ወይም ማግኒቲዩዱን ነው የምንወስደው ማለት ነው። ኬዝ ነምበር 2 when P and Q are on the line parallel to the y axis, that is line segment PQ is vertical segments. Look, vertical ሲሆን ደግሞ ቫሪ የሚያደርገው የማን ዋጋ ነው? የy ዋጋ። እንደምታዩት x1 ኮንስታንት ነው። እዚህ ጋር እንግዲህ በዚህ ላይ ያለው የx1 ቫልዩ ተመሳሳይ ነው ወይም የx ቫልዩ ማለት ነው። የy ቫልዩ ግን ቫሪ ያደርጋል። ወደ ላይ በሄደ ቁጥር የy ቫልዩ ኢንክሪዝ ያደርጋል። ወደ ታች በሄደ ቁጥር ደግሞ የy ቫልዩ ምን ያደርጋል? ዲክሪዝ ያደርጋል። በት የx ቫልዩ ኮንስታንት ነው ማለት ነው። Since the 2 points have the same x coordinate, that is x1 ስለሆነ or አብሲሳ እንለዋለን የx coordinateን, the distance between P and Q is given by PQ, which is equals to the magnitude of y2 minus y1. ኦኬ፣ y2 minus y1 ብለን ዲስታንሱን ካልኩሌት ማድረግ እንችላለን። ይህ ኬስ 2 ነው። When we came to case 3, when PQ is neither vertical nor horizontal or simply general case ሲሆን ማለት ነው. To find the distance between a point P and Q, draw a line passes through P parallel to the x-axis and draw a line passes through Q parallel to the y-axis. The horizontal line and the vertical line intersects at r x2, y1. Look, ይህ እንግዲህ ላይናችን ነው ወይም ላይናችን እኛ የሳልነው ነው እየፈለግን ያለነው ዲስታንስ ቢትዊን ቱ ፖይንትስ ነው። በሁለት ፖይንቶች መካከል ያለውን ርቀት ነው በፒ እና በኪው መካከል። ስለዚህ ፒ ማለት x1 y1 ነው and ኪው ማለት ደግሞ x2 y2 ነው። እዚህ ጋር የኤክስም ዋጋ የዋይም ዋጋ ወይም አብሲሳውም ኦርዲኔቱም ቫሪ ያደርጋል ማለት ነው። So
ሆሪዞንታል ላይን እናሰምርና እዚህ ጋር x2, y1 እንደምታዩት y1 ኮንስታንት ነው ሆሪዞንታል ላይን ስለሆነ ኤንድ ቨርቲካል ደግሞ በዶት ላይን ስናሰምር ማን ኮንስታንት ይሆንልናል x2 ኮንስታንት ነው ማለት ነው። ስለዚህ እዚህ ጋር ያለችው x2 ቫልዩ እና እዚህ ጋር ያለችው x2 ቫልዩ ተሴም ነው። እዚህ ጋር ያለው y1 ቫልዩ እና እዚህ ጋር ያለው y ቫልዩ ተመሳሳይ ነው ማለት ነው። ስለዚህ እንደዚህ አይነት ትራያንጉላር የሆነ ነገር ፈጠርኩኝ። ዜን አፍተር ምንድነው ማረጋው using case 1 and case 2 we have PR ተመልከቱ PR ማለት እንግዲህ በኬዝ 1 የሚሰራ ነው ያ ማለት y ኮንስታንት ስለሆነ the magnitude of x2 minus x1 እንላለን and RQ means this vertical line እዚህ ጋር ደግሞ x ኮንስታንት ስለሆነ ኬዝ 2 እንጠቀማለን that is the magnitude of y2 minus y1 አድርገን እንሰራለን ማለት ነው። ኦኬ አሁን ሁለት ነገሮችን አገኘን። Since PRQ is a right angle triangle at R, you can use a Pythagorean theorem to find the distance between points P and Q as follow. Look, እዚህ ጋር እንግዲህ የተሰራልን right angle triangle ሰርቶልናል። ጎነ 3 ነው ያውም ባለ 90 ዲግሪ ጎነ 3 ማለት ነው። ስለዚህ ምን እንጠቀማለን ፓይታጎሪያን ቴረም ወይም ፓይታጎረስ ቴረም እንጠቀማለን ማለት ነው። that means PR square plus RQ square which is equals to PQ square እንደማለት ነው። okay look or PQ square which is equal to PR square plus RQ square ስለዚህ እዚህ ጋር PR እና RQ given ናቸው እዚህ ጋር አውቀናቸዋል። ስለዚህ instead of PR square okay ማን እንጠቃለው x2 minus x1 the whole square plus በRQ ፈንታ ደግሞ y2 minus y1 the whole square አረጋለሁ። ስለዚህ ስኩዌር ከሆነ ምኑን ያጠፋልኛል ማለት ነው ማግኒቲዩድ የሚለውን ወይም አብሶሉት ቫልዩን ማጥፋት እንችላለን። ኢንስቴድ ኦፍ አብሶሉት ቫልዩ ምን መጠቀም እችላለሁ ብራኬት መጠቀም እችላለሁ ማለት ነው። ስለዚህ x2 minus x1 the whole square plus y2 minus y1 the whole square which is equal to pq square. Therefore pq that means the distance between two points which is equals to the radical into x2 minus x1 the whole square plus y2 minus y1 the whole square ያ ማለት እዚች ጋር ያለችውን ስኩዌር ለማጥፋት ቦth ሳይድ አንደር ራዲካል አስገባዋለሁ ማለት ነው። ሶ ምን ይለኛል እዚህ ውስጥ in general the distance d between any two points p x1, y1 and q x2, y2 is given by d which is equals to under radical x2 minus x1 the whole square plus y2 minus y1 the whole square ስለዚህ ምን ይባላል ዲስታንስ ፎርሙላ ይባላል ዲስታንስ ፎርሙላ። ስለዚህ እዚች ጋር ልንይዛት የምንችላት ኢምፖርታንት ፎርሙላ ይች ነች። so we can find the distance between any two points by using this formula ማለት ነው። for example find the distance between the given points here ለምሳሌ መጀመሪያው 1, and b 1, -√2 አሁን በእነዚህ ፖይንቶች መካከል ያለውን ዲስታንስ እንዴት አድርገን እንሰራለን ካል የx ዋጋ አለን እዚች ጋር አምጥተን እናስገባለን x1ን x2ን ደግሞ ይቺ ነች x2 ማለት እዚች ጋር እናስገባታለን y2 ማለት ደግሞ የትኛዋ ናት ይቺ ነች -√2 y1 ማለት ደግሞ √2 ነች። ስለዚህ እነዚህን ቁጥሮች እዚህ ጋር ማስገባት then ራዲካል ውስጥ አስገብተን እያንዳንዳቸውን ስኩዌር አድርገን ውጤቱን ማግኘት ማለት ነው። ስለዚህ AB ያ ማለት ከS ከB ያለው ወይም D which is equals to root x2 minus x1 the whole square plus y2 minus y1 the whole square አድርጋለሁ። so under radical which is equal to instead of x2 I can replace 1 minus 1 the whole square ያ ማለት x1ም x2ም 1 ስለሆነ እንደምታዩት 1 ነው ያለኝ plus y2 minus y1 ደግሞ -√2 minus √2 the whole square ስለዚህ 1 minus 1 ዜሮ ይሆናል -√2 minus √2 ደግሞ -2 ይሆናል ስኩዌር ሳደርገው ምን ይሆንልኛል 4 times ይሄኛው ስኩዌር ሲሆን 4 ይሆናል ይሄኛው ደግሞ 2 ይሆናል 4 times 2 8 ይሆናል። ስለዚህ under radical 8 ማለት 2√2 ይሆናል ማለት ነው። ስለዚህ ሌሎችንም በዚህ መንገድ መስራት እንችላለን ማለት ነው። so the distance between two points እጅግ በጣም ቀላል በሆነ way ነው የሚሰራው ማለት ነው guys። ሌላኛው ኢምፖርታንት ፖይንት division of a line segment ነው። a line segment እዚህ ጋር እንግዲህ ኤክሰርሳይሶችም አሉ ምሳሌዎችም ተመሳሳይ ስለሆኑ ነው
ተመሳሳይ ስለሆኑ ማለት it's a matter of ኦፕሬሽን ማለት አዲሽን ሰብትራክሽን ዲቪዥን ምናምን የዛ ማተር ነው እንጂ ሌላ ነገር የለው። ያ ማለት ፎርሙላ አለች x2 - x1 ያ ማለት አንድ አራተኛ ሲቀነስ 17 አራተኛን ካልኩሌት የማድረግ ጉዳይ ካልሆነ በስተቀር ሌላው በጣም ኢዚ ነው። -1 -2 ይሄ ስንት ይመጣል የሚለው ነገር ካልከበደን በስተቀር ቀላል ነው ማለት ነው ሌላው። ይሄ ደግሞ ኤሌመንታሪ የሆነ ነገር ነው። ያ ማለት ግሬድ 7 እና 8 የተማራችሁት ነገር ስለሆነ ማለት ነው። ስለዚህ ወደ ሁለተኛ የቶፒክ ሳልፍ division of line segments. Recall that a line segment passed through 2 points A and B is horizontal if the 2 points have the same y coordinate. Look, አሁን እንግዲህ ላይን ሴግመንት ሆሪዞንታል ነው የምንለው ተመሳሳይ የy ኮኦርዲኔት ካለው ብቻ ነው። ከዛ ውጭ we can say that the line segment is not a horizontal line. ስለዚህ ሆሪዞንታል ላይን ለመባል ተመሳሳይ y ኮኦርዲኔት መኖር አለበት። እዚህ ጋር እንደምታዩት x1, y and x2, y ስለዚህ y ነው የሚለው the same ነው but የx ቫልዩ ግን x1 እና x2 ቫሪ ያደርጋል ማለት ነው። therefore a line segment whose endpoint are a x1, y and x2, y is a horizontal line segment as shown this figure ማለት ነው። በዚህ ፊገር እንደምናየው then what is the midpoint of AB? የAB midpoint እንዴት ነው የሚሰራው ወይም ምንድነው? አሁን A እና B አሉ ኢንድ ፖይንቶች ናቸው። ሚድ ፖይንት አላቸው ወይም ማዕከል ላይ ያለ ፖይንት ማለት ነው። ስለዚህ ማዕከል ላይ ያለን ፖይንት እንዴት አድርጌ ላግኝ? Consider the horizontal line segment with end points A, x1, y and B, x2, y as shown in the figure. In terms of coordinates of A and B, determine the coordinates of the point P, x0, y0 that divides AB internally in the ratio of m, n. እንግዲህ AB ማለት ይሄ ነው። AB ይሄ ነው። then P ማለት እንግዲህ A እና B ለሁለት የሚከፍል ነው። ሬሾ m ሬሾ n ያ ማለት ከA እስከ P ድረስ m ነው። ከP እስከ B ድረስ ደግሞ n ነው ማለት ነው ሬሾ። Clearly, the ratio of the line segment AP to the line segment PP is given by AB over PP. AP over PP which is equal to m over n እንደማለት ነው። Okay, well, the distance between A and P is AP. That means x0 minus x1. x0 minus x1. Okay, but y ምንድን ነው? y እና y0 ኮንስታንት ነው ሆሪዞንታል ስለሆነ ማለት ነው። the distance between P and B ደግሞ PB which is equal to x2 minus x0 እነዚህን ፖይንቶች እንይዛለን። therefore the ratio AP over PP which is equal to m over n. therefore x0 minus x1 over x2 minus x0 which is equal to m over n እንላለን ማለት ነው። ይሄ ከን የመጣው ካል AP ማለት x0 minus x1 ስለሆነ የተካውትኝ ነው። x2 minus x0 ደግሞ በPP ፈንታ የተካውት ነው። so solving this equation for x0 አሁን x0ን ማግኘት አለብኝ ምክንያቱም y0 ከy ጋር እኩል ስለሆነ ማለት ነው። ኦኬ ስለዚህ ክሪክሮስ አርጉት ይሄንን ነገር እዚህ ጋር ያለውን ክሪክሮስ ታረጉት n into x0 minus x1 which is equal to m into x2 minus x0 then ውስጥ አስገቡና አብዙት n x0 minus n x1 which is equal to m x2 minus m x0 then ኮመኖችን ወይም ላይክ ተርሞችን እንሰበስባለን ያ ማለት x0 ባንድ x1 ባንድ that is mx0 plus nx0 plus mx0 which is equal to nx1 plus mx2 then after የጋራ ስናወጣ x0 አወጣው x0 into m plus n which is equals to n into x1 plus mx2 okay ይሄ ከኔ የመጣው ከላይ ከዚህ የመጣ ነው ማለት ነው። then after x0 ብቻውን ቀራልኝ ያ ማለት ብቻውን እንዲቀር እንደው ማረጋው ኦቨር ቦth ሳይድ ማለት ነው ኦቨር m n plus m
over n plus m ሳረገው x not which is equal to n x1 plus m x2 over n plus m ይሆናል ማለት ነው። Since line segment AB is parallel to the x-axis, AB is a horizontal line segment, and obviously y not which is equal to y ቅድም ያልኩት ነው y not ከy ጋር እኩል ነው ለምን horizontal line ስለሆነ therefore the point P into x not comma y not is look ይቺ ፖይንት ማለት ነች x ኖትን ከዛ አግኝቻለሁ አምጥቼ እዚች ቦታ ላስገባት nx1 plus mx2 over n plus m ኮማ y not ከማን ጋር እኩል ነው ከy ጋር ስለዚህ ኮማ y ይላለው ማለት ነው ስለዚህ እዚች ጋር ያለችው ፖይንት P ነጥቦቿ እነማን ናቸው ማለት ነው nx1 plus mx2 over n plus m y ነው ማለት ነው given the line segment PQ with endpoint coordinate P into x1, y1 and Q x2, y2. Let us find the coordinate of the point R dividing the line segment PQ internally in the ratio M ratio N. That means PR over RQ which is equal to M over N where M and N are given a positive real number. So እዚህ ጋር ያለው ፊገር የሚጠቁመው ይሄንኑ ለማጠናከር ነው ላይ ያየነው ማለት ነው ስለዚህ አሁን ምን እየፈለግን ነው ማለት ነው በሁለት የሆነ ላይን ሰግመንት አለ ላይን ሰግመንቱን በሆነ ሬሾ የሚቆራረጡትን ፖይንቶች ለምሳሌ እንበልና P ላይ ያየነው ሆሪዞንታል ላይን ነው እዚህ ግን ናይዘር ሆሪዞንታል ነው ቨርቲካል የሆነ ላይን ነው ያለ ያ ማለት በP እና በQ መካከል እንግዲህ R አለ R እንግዲህ x not, y not ነው ከR እስከ Q n ያክል ዩኒት ተቆርጧል and ከP እስከ R ደግሞ m ያክል መጠን ተቆርጧል ማለት ነው so let the coordinate of R be x not, y not assume that x1 is different from x2 and y1 is different from y2 እዚህ ጋር ምልክቱ አይታይም እንግዲህ is not equals to የሚል ምልክት አለ በመሃል okay so if you draw lines through the point P, Q and R parallel to the axis as shown in the figure እዚህ ጋር ባለው ፊገር መሰረት እንግዲህ ምንድነው የምናደርገው ቅድም ላይ እየሰራነው ነገር አለ then እዚህ ጋር አንድ ሆሪዞንታል ላይን እንሰራለን ተዛ ቨርቲካል ላይን እስከዚህ ፖይንት ድረስ አሁንም ከዚህ እስከዚህ እናሰምራለን ከዚህ እስከዚህ እናሰምራለን ቨርቲካል እና ሆሪዞንታል ስንት ትራያንግሎች ወጡልን ሁለት ትራያንግሎች ወጡልን ራይት አንግል ትራያንግል አለን እዚህ ጋር ያ ማለት PSR እንዲሁ RTQ የተባሉ ሁለት ራይት አንግል ትራያንግሎች አሉ ስለዚህ እዚህ ጋር ምንድነው አፕላይ የምናደርገው አሁንም ፓይታጎሪያን ቴረም ነው አፕላይ የምናደርገው ማለት ነው ኦኬ ፓይታጎረስ ቴረም ነው አፕላይ እናደርጋለን then PS ማለት ነው ፖይንቶችን ስናወጣ PS ማለት እንግዲህ የሆሪዞንታል ላይን ነው x not minus x1 ማለት ነው y ኮንስታንት ስለሆነ RT ማለት RT ሆሪዞንታል ነው ምን ማለት ነው x2 minus x not x2 minus x not SR ደግሞ ቨርቲካል ነው y not minus y1 አሁንም TQ ማለት ደግሞ y2 minus y not ይሆናል ማለት ነው ስለዚህ እነዚህን ፖይንቶች ያዝ then after since a triangle PSR and RTQ are similar ሁለቱ እንግዲህ similar ናቸው እነዚህ እንደምታዩቸው similar ናቸው ማለት ነው ተመሳሳይ right angle triangles ናቸው okay then similar triangles ደግሞ የራሳቸው የሆነ ባህሪ ያላቸው አንደኛው ሻፓቸው ተመሳሳይ ነው ሁለተኛ corresponding አንግላቸው ኮንግረንት ነው ሶስተኛ ነገር ደግሞ ሬሾአቸው ሳይድ ሬሾአቸው ፕሮፖርሽናል ነው ስለዚህ በሶስተኛው ህግ መሰረት ያ ማለት ሳይድ ሌንግዛቸው ፕሮፖርሽናል ነው በሚለው ህግ መሰረት PS over RT PS የሆሪዞንታሉ ሲካፈል ለRT which is equals to PR ሲካፈል ለRQ እናደርጋለን and SR over TQ ይሄ ደግሞ ምኑ ቨርቲካሉ ማለት ነው which is equals to PR over RQ እንላለን ስለዚህ እንተካለን PSን እዚህ ላይ አግኝተናል RT እዚህ አግኝተናል SRን TQን አምተን እዚህ እናስገባለን ያ ማለት
x naught minus x1 over x2 minus x naught which is equal to m over n and y naught minus y1 which over y2 minus y naught which is equal to m over n m over n ማለት እንግዲህ pr over rq ማለት y naught minus y1 over y2 minus y naught ማለት ደግሞ sr over tq ማለት ነው። እዚህ ጋም x naught minus x1 over x2 minus x naught ማለት ደግሞ ps over rt which is equal to pr over rq m over n መተካካት ነው ሌላ ነገር የለው። ስለዚህ ክሪክሮስ በማድረግ x naught እና y naught እፈልጋለሁ። x naught y naught ማለት እንግዲህ እዚህ ላይ የተቆረጠበት ቦታ እያወቅኩ ስለሆነ ማለት ነው። ሶ ክሪክሮስ አደረገው ቅድም እንደሰራሁት ማለት ነው n into x naught minus x1 which is equal to m into x2 minus x naught and n into y naught minus y1 which is equal to m into y2 minus y1 ስለዚህ እዚህ ጋርም ክሪክሮስ አደርጋለሁ እዚህ ጋርም ክሪክሮስ አደርጋለሁ ዜን n ውስጥ እያስገባው አበዛለሁ እዚህ ጋርም በተመሳሳይ ከዛ በኋላ ላይክ ተርም ሰበስባለሁ ያ ማለት x naught ያለበትን በአንድ በኩል x1 እና x2 ያሉበትን ደግሞ በሌላ በኩል አደርጋለሁ እዚህ ጋርም በተመሳሳይ y naught ያለበትን በአንድ በኩል y naught የሌለበትን ደግሞ በሌላ በኩል then x naught into m plus n plus m which is equal to n x1 plus m x2 and y naught into m plus n plus m which is equals to n y1 plus m y2 then after over ምን አደርጋለሁ over n plus m over n plus m both side ሳረገው ማን ይቀርልኛል x naught which is equal to n x1 plus m x2 over n plus m and y naught which is equal to n y1 plus m y2 over n plus m አረጋለሁ ማለት ነው ስለዚህ r ማለት ፖይንት የማን ነው ይሄ ቦታ ያ ማለት n x1 plus m x2 over n plus m n y1 plus m y2 over n plus m ነው ማለት ነው አይታችኋል ስለዚህ r ማለት ፖይንቶች እነዚህ ናቸው ይሄ ምን ይባላል ሴክሽን ፎርሙላ ይባላል ሴክሽን ፎርሙላ ሶ እዚህ ጋር እንግዲህ ኤግዛምፕል አለን find the coordinate of the point r that divides the line segment with end points a 6,2 and b 1, -4 in the ratio 2,3 end poinቶች ተሰጥተውናል a እና b የተቆረጠበት ላይን ሴግመንቱ ዲቫይድ የተደረገበት ሬሽዮ ተሰጥቶናል ያ ማለት የn እና የm ቫልዩ ማለት ነው የm እና n ማለት ነው ስለዚህ x1, y1 6,2 ነው x2, y2 ደግሞ 1, -4 ነው m 2 ነው n ደግሞ 3 ነው ስለዚህ ሴክሽን ፎርሙላ በመጠቀም ካልኩሌት ማድረግ እችላለሁ ማለት ነው ስለዚህ እንግዲህ ሁሉም ነገሮች ተሰጥተውኛል ምንድነው አፕላይ ማድረገው ይችን ፎርሙላ መጠቀም ነው ይችን ፎርሙላ n x1 plus m x2 over n plus m, n y1 plus m y2 over n plus m የምትለዋን ፎርሙላ ተጠቀምና የn እና m ቫልዩ ተሰጥተውኛል x1 x2 y1 y2 ተሰጥቶኛል ተክቼ መስራት ፋንታ ነው ማለት ነው ስለዚህ 3 times 6 3 ከn የመጣው 3 ማለት የn ቫልዩ ነው 6 የx1 ቫልዩ ነው ፕላስ 2 times 1 ማለት 2 የm ቫልዩ ነው 1 ደግሞ የx2 ቫልዩ ነው ኦቨር n plus m that is 3 plus 2 ኮማ 3 times 2 3 ማለት የn ቫልዩ 2 ማለት ደግሞ የy1 ቫልዩ ፕላስ 2 times that is የm ቫልዩ ማለት ነው and የy2 ቫልዩ -4 ኦቨር n plus m አረጋለሁ ማለት ነው ስለዚህ እነዚህ ነገሮች አብዝታችሁ ደምሩ 18 ሲደመር ስንት 2 ማለት ነው 20/5 ማለት 4 ነው እንዲሁም 6 ይሆናል 6 plus 6 minus 8 ስንት ይሆናል -2 ይሆናል over 5 ስለዚህ -2 over 5 4, -2 over 5 ላይ ነው እንግዲህ r የሚያርፈው ወይም ዲቫይድ የሚያደርገው ማለት ነው ኦኬ ስለዚህ እዚህ ጋርም ሌላ አለን ለምሳሌ a line segment has end points ብሎ ፖይንቶች ተሰጥቷል and it divided into 3 equal parts have you seen 3 equal part ላይ ቆርጧል እያለኝ ነው እስካሁን ስናይ የነበረ ለሁለት እኩል ይቆርጣል አንድ ቦታ ላይ ዜን የቆረጠበትን ቦታ ፈልጉ ነው እዚህ ጋር ግን 3 equal parts ላይ ቆርጧል then find the coordinate of the point that trisect አይታችኋል trisect
እና ባይሴክት ስትባሉ ለሁለት እኩል የሚቆርጥ ማለት ነው። ትራይሴክት ሲል ደግሞ ለሶስት እኩል የሚቆርጥ ማለት ነው። ስለዚህ ሰግመንቱን ለሶስት እኩል ቆርጦታል ይላል። ስለዚህ እንዴት አድርገን ነው የምንሰራው? The first point to divide the line segment is in the ratio 1:2. ኦኬ እንግዲህ ላይን ሴግመንቶችን ስናወጣ 1:2 የመጀመሪያው ፖይንት የምናገኝበት፣ ሁለተኛው ፖይንት ደግሞ 2:1 አድርገን ነው የምንሰራው ማለት ነው። ስለዚህ 1:2 ታገኘን 1:2ን እዚህ ፎርሙላ ላይ ማስገባት 1 እና 2ን ማለት ነው። ያ ማለት x1 y1 እና x2 y2 እንዳለ ሆኖ ማለት ነው። ስለዚህ ተካክቼ ሳበዛው ምን ይመጣልኛል? 1,2 ላይ ይመጣል ማለት ነው። 1,2 ላይ the second point divides the line segment in the ratio 2,1 2,1 አሁን 2,1 አሚን 2:1 እና 1:2 እንዴት መጣ ስትሉ ላይን ሴግመንት ድሮ አድርጋችሁ ይዩት። ላይን ሴግመንት ድሮ ታረጉና ከዛ ለሶስት እኩል ቦታ ተቆርጡታላችሁ። ያ ማለት ሁለት ፖይንቶች ይኖራሉ ማለት ነው በመሐከል። ኦኬ ስለዚህ ለሶስት እኩል ተከፈለ ማለት አንደኛው ፖይንት እንግዲህ አንደኛው ፖይንት 1:2 ሁለተኛው ፖይንት ደግሞ 2:1 ላይ ነው የሚቆርጠው ማለት ነው። ስለዚህ እነዚህን ፖይንቶች ያ ማለት እነዚህን ቁጥሮች የምናየን ቫልዩ መተካት ዴን 4,7 ይመጣል። ስለዚህ የላይን ሴግመንት የተቆረጠበት ፖይንቶች አንደኛው 1,2 ላይ ሁለተኛው 4,7 ላይ ይሆናል ለማለት ነው። ሰው እንደዛ አድርገን 3 ጊዜም ቆረጠው 2 ጊዜም ቆረጠው በተሰጠን ሬሾ መሰረት ካልኩሌት አድርገን መስራት እንችላለን ማለት ነው ጋይስ። አሁን ላይ ደግሞ ሚድ ፖይንት ፎርሙላ ነው። እስካሁን at any point with a ratio m ratio n በሆነ ሬሾ እንዴት አድርገን ካልኩሌት እናደርጋለን ብለን ነው ስናይ የነበረው። አሁን የምናየው ደግሞ ሚድ ፖይንት ፎርሙላ። ሚድ ፖይንት ፎርሙላ ማለት አንድ ላይን ሴግመንት እኩል የሚቆርጥበት ፖይንት ማለት ነው፣ ወይም ባይሴክት የሚያደርግበት ማለት ነው። ቀደም ትራይሴክትን አይተናል፣ አሁን ባይሴክት። a point that divide a line segment into two equal parts is the midpoint of the segment. midpoint እንለዋለን። Okay, let p x1, y1 and q x2, y2 be the end points of pq. If pr which is equal to rq, the same case where m which is equal to n እንደማለት። አሁን እኩል ቦታ እኩል ተቆረጠ ማለት m እና n ምንድናቸው? እኩል ናቸው ማለት ነው። ቀደም ግን m እና n እኩል ሳይሆኑ ሲቀሩ እንደማለት ነው። at any point በዚህ ኬዝ ግን at any point ሳይሆን ሚድሉ ላይ ያለውን ሚድሉ ላይ ከሆነ ደግሞ m እና n እኩል ናቸው ማለት ነው። ስለዚህ ላይ at any point የተጠቀምኩት ወይም ሴክሽን ፎርሙላን አመጣና እዚህ ጋር አስቀምጣለሁ። ስለዚህ m እና n እኩል ስለሆኑ ወይ m ብቻ ተካለው ሁሉም ላይ ወይ n ብቻ ተካለው። let's say nx1 plus mx2 instead of m ማን መተካት ይችላል? n ምክንያቱም n እና m እኩል ስለሆኑ እዚህ ጋር n plus m በሚለው ፈንታ n plus n ማለት ይችላል። ስለዚህ እዩ እንዳለ ተካኳቸው n አረኩት ሁሉንም ዜን 2n ይሆናል ከታች ያለው ከላይ ደግሞ n ጋራ ነው አጣለው so n into x1 plus x2 over 2n, n into y1 plus y2 over 2n. then n በn ይጣፋል n በn ይጣፋል because m ከn ጋር እኩል ስለሆነ ማለት ነው። ከዛ በኋላ ምን ይሆናል? x1 plus x2 over 2, y1 plus y2 over 2 የምን ይባላል? ሚድ ፖይንት ፎርሙላ ይባላል። ሚድ ፖይንት ፎርሙላ። ስለዚህ the midpoint of the line segment joining the point x1, y1 and x2, y2 is given by m into x1, y x0, y0 ማለት x1 plus x2 over 2, y2 plus y1 plus y2 over 2 ይሄ እንግዲህ ሚድ ፖይንት ፎርሙላ ይባላል። ላይ ሴክሽን ፎርሙላ ነው ያየን። ስለዚህ ሴክሽን ፎርሙላ ተጠቅመን በተሰጠን ጥያቄ መሰረት መስራት፣ ሚድ ፖይንትንም ተጠየቅን በዚህ ፎርሙላ መስራት። ከኛ የሚጠበቀው አንደኛ ፎርሙላ መያዝ ነው። ሁለተኛ ጥያቄውን በትክክል ተረድተን የተሰጡ ነጥቦች እነማን ናቸው የሚሉት ነገሮች መረዳት። ከዛ ከተረዳን በኋላ ፎርሙላችን ላይ ያስገባን የሚፈለገውን ነገር ማግኘት ይቻላል ማለት ነው። ለምሳሌ እዚህ ጋር find the coordinate of the midpoint of the line segment with end points ብሎ end poinቶች ተሰጥተውናል። ፒ እና ኪው ናቸው end poinቶች -3, 2 እና 5, -4። ስለዚህ
ምንድነው ማረጋው አሁን x1 ማለት -3 ነው አምጥቼ -3 እንስተካካለሁ x2 ማለት ደግሞ 5 ነው ኦቨር 2 አድርጌ እሰራለሁ y1 ማለት 2 ነው y2 ማለት ደግሞ -4 ነው ደምሬ ኦቨር 2 አድርጌ መስራት አዩ midpoint that is x not y not which is equal to x1 plus x2 over 2 y1 plus y2 over 2 ስለዚህ x not ማለት እንግዲህ ይቺ ነች x not ማለት ያ ማለት x1 plus x2 over 2 y not ማለት ደግሞ x1 plus x2 over 2 ዜን ፖይንቶችን እንተካለሁ x not which is equal to -3 plus 5 over 2 which is equal to 1 and y not ማለት ደግሞ 2 minus 4 over 2 which is equal to -1 therefore m that is x not, y not which is equal to 1, -1 ይሆናል ማለት ነው ስለዚህ ይሄ ፖይንት ምን ይባላል ሚድ ፖይንት እንለዋለን ማለት ነው ሚድ ፖይንት ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው ጋይሶች ሌላ ዝለ ኤክሰርሳይዞችም አሉ ኤክሰርሳይዞችን ደግሞ ስትለማመዱባቸው ወይም ስትሰሯቸው ሞር ክሊር ይሆንላችኋል ማለት ነው እንግዲህ የክለሳ ስለሆነ ዛት ማች ዲፊካልት የሚባል አይነት አይደለም ፎርሙላ ትይዛላችሁ ከዛ በኋላ በፎርሙላችሁ ላይ ተሰጣችሁን ጊቭን ማስገባት ከዛ ዋጋውን ማግኘት ነው ኦኬ ጋይስ ኔክስት ላይ ደግሞ ኢኩዌሽን ኦፍ ላይን ወይም ኢኩዌሽን ኦፍ ስትሬት ላይን የሚል ነገር እናያለን ማለት ነው መጨረሻ ላይ then here gradient or slope of the line gradient ወይም slope ማለት እንግዲህ ግድለት ይለዋል ግድለት ማጋደል ማለት የሆነ ስላንት መሆን ማለት ነው from your everyday experience you might be familiar with the idea of gradient or slope slope እንግዲህ የሆነ ዳገት ወይም አቀበት ቁልቁለት ስንወጣ እሱ gradient ይባላል ወይም slope ግድለት ማለት ነው a hill may be a steep or may rise very slowly The number that describes a steepness of a hill is called gradient or slope of the hill ይላል ለምሳሌ ይሄን ኒውት አሁን ይሄ ግድለት ነው ለምሳሌ ከላይ ወደ ታች መወርድ ከሆነ ቁልቁለት ይባላል ወደ ላይ መውጣት ሆነ አቀበት ስለዚህ አቀበትም ቁልቁለትም ምን ይባላል gradient ወይም slope ይባላል ማለት ነው We measure the gradient of the hill by the ratio of the vertical rise and the horizontal run ስለዚህ horizontal run እና vertical riseን በመጠቀም የዝን steepness ወይም ባጭሩ slope ወይም gradient ማግኘት እችላለሁ ይለኛል ማለት ነው ስለዚህ ወደ ዋናው ፖይንታችን ስንመጣ ወይም ወደ ጂኦሜትሪው ስንመጣ in coordinate geometry the gradient of a non-vertical straight line is the ratio of the change in the y coordinate to the corresponding the change in the x coordinate እንግዲህ ይሄንን ግድለት ማገኘው ይሄን ስሎፕ ማገኘው ምን በማድረግ ነው vertical rise ወይም vertical change over horizontal change አድርጌ የሚመጣልኝ value slope ወይም gradient እለዋለሁ so if we denote the gradient of the line by the letter m then m which is equal to change in the y coordinate that means change in y over the change in the x coordinate or change in x that means change in y ማለት y2 minus y1 over x2 minus x1 that means ምን ከሆነ ብቻ እዚህ ጋር x1 different from x2 ከሆነ ብቻ ነው ነገር ግን x1 እና x2 እኩል ከሆኑ undefined ይሆንብናል ምክንያቱም x2 እና x1 እኩል ሆኑ ማለት ይሄ 0 ይመጣል 0 ከመጣ ደግሞ ዲኖሚኔተር 0 ስለማይሆን undefined ያደርግብናል ማለት ነው ስለዚህ x2 እና x1 መለያየት አለባቸው እያለኝ ነው Okay, here we have a definition. If x1, y1 and x2, y2 are points on the line with x1 differ from x2, then the gradient of the line denoted by m is given by m which is equal to y2 minus y1 over x2 minus x1. This is a formula for the slope or the gradient or steepness. ስለዚህ የስሎፕ ፎርሙላ ይችነች ማለት ነው። እቺን ፎርሙላ በመያዝ የትኛውንም ስሎፕ ካልኩሌት ማድረግ ይችላልው ማለት ነው። Look for example. Find the gradient or slope of the line passing through each of the following pair of points. A. P into minus 7, 2 and Q 4, 3. እዚህ ጋም ሌሎችም ተሰጥተዋል። ከነዚህ መካከል እንግዲህ አንዱን ካሰራን በቂ ነው። ምክንያቱም አንደኛውን ሰርተን ለማሳየት ነው። ሌላው ግን it's a matter of calculation. a matter of calculation ስል የመደመር የመቀነስ ጉዳይ ካልሆነ በስተቀር አሰራሩ አንድ አይነት ነው።
ለምሳሌ n ብናይ ስሎፕ ማለት y2 minus y1 over x2 minus x1 ነው። ፖይንቶቹ ናቸው እንግዲህ -7 x1 ነው። 2 y1 ነው። እዚህ ላይ 4 x2 ነው። 3 ደግሞ y2 ነው። ስለዚህ አምታችሁ ቀጥታ ተኩት። በy2 ፈንታ 3ን፣ በy1 ፈንታ 2ን፣ በx2 ፈንታ 4ን፣ በx1 ፈንታ ደግሞ -7ን ስተኩ ፋይናሊ 1 over 11 ይመጣል። ስለዚህ the slope for these points will be 1 over 11 ይመጣል እንደማለት ነው። gradient for a vertical line is not defined. vertical line gradient undefined ነው። horizontal line ከሆነ ደግሞ 0 ነው። ያ ማለት vertical line ሆነ ማለት x1 እና x2 እኩል ሆኑ ማለት ነው። x1 እና x2 እኩል ሆኑ ማለት ደግሞ ምን ማለት ነው? ዲኖሚኔተር 0 መጣ ማለት ነው። undefined ሆነ ማለት ነው። ለሆሪዞንታል ግን y1 እና y2 ናቸው እኩል የሚሆኑ 0 over any number that means y1 እና y2 እኩል ይሆናሉ 0 ይመጣል ልዩነቱ ዜን over x2 minus x1 ስናደርገው 0 ይመጣል መጨረሻ ላይ gradient for a horizontal line 0 ነው እንላለን ማለት ነው። እዚህ ጋር ለምሳሌ check that the line L1 through P 0,1 and Q minus 1,4 and line 2 ደግሞ through R 2 over 3,0 and T1, minus 1 have the same gradient. Are the line parallel? እንግዲህ the same gradient መኖር አለመኖሩን ቼክ አድርጎ then the same gradient ከሆኑ ፓራላል ናቸው አይደሉም የሚል ጥያቄ ነው የተሰጠን። ስለዚህ ፎርሙላችን ተጠቅመን የመጀመሪያውን የኤል1ን ግራዲያንት እንፈልጋለን ወይም ስሎፕ አሁንም የኤል2ንም በተመሳሳይ ስለዚህ m1 ብንለው የኤል1ን 4 minus 1 over minus 1 minus 0 which is minus 3 መጣ አንድ እንይዛለን ኤል2ን ደግሞ m2 ብንለው ስሎፑን which is equal to minus 1 minus 0 over 1 minus 2 over 3 which is equal to 1 minus 1 over 1 over 3 which is minus 3 ስለዚህ ሁለቱም minus 3 የሆነ ግራዲያንት አገኘው ማለት ነው። so m1 ከm2 ጋር እኩል ከሆኑ ሁለቱ ላይኖች ፓራላል ናቸው እላለሁ ፓራላል ናቸው ኦኬ ስለዚህ አንድ ፖይንት ይዛላችሁ። ሌላኛው slope of lines in terms of angle of inclination አሁን የአንግል እና የስሎፕን ሪሌሽን ነው የሚያሳየን እዚህ ቶፒክ ላይ ደግሞ the angle measured from the positive x-axis to a line in anti-clockwise direction is called the inclination of the line or the angle of inclination of the line. This angle is always less than 180 degree. Look, አሁን ይሄንን ላይን ዩት ከሆሪዞንታል ኤክስ አክሲስ ጋራ ያለው ሪሌሽን እንግዲህ በዚህ አንግል ነው የሚቀመጠው። ይህ አንግል ምንጊዜም ከ180 ያነሰ ነው ይለኛል። ስለዚህ በዚህ አንግልና በስሎፑ በግድለቱ መካከል ያለው ሪሌሽን ምን ይመስላል የሚለውን ነው የምንዋረው። For an vertical line, the tangent of this angle is the slope of the line. Observe the following ይላል። እንግዲህ ታንጀንቱ ስሎፑ ጋር እኩል ነው እያለኝ ነው። ተመልከቱ ይሄ ላይን አለኝ ዜን ሆሪዞንታል እና ቨርቲካል ላይን አሰምራለሁ ፖይንቶችን አስቀምጣለሁ ቨርቲካልም ሆሪዞንታልም እዚህ ፖይንትም ያሉትን ፖይንቶች አስቀምጣለሁ። እዚህ ጋርም አሁንም ዳይሬክሽኑን ቀይሬ ዳይሬክሽኑን ቀይሬ ፖይንቶችን አስቀምጣለሁ ማለት ነው። ስለዚህ በሁለቱም ኬዝ እንግዲህ ስሎፕ ፎርሙላ ተመሳሳይ ነው። ቨርቲካል ኢንክሪዝ ኦቨር ሆሪዞንታል ኢንክሪዝ ነው ወይም ቼንጅ ኢን ዋይ ኦቨር ቼንጅ ኢን ኤክስ ነው። ያ ማለት እንግዲህ ቨርቲካል ኢንክሪዝ ኦቨር ሆሪዞንታል ኢንክሪዝ ማለት የማን ዋጋ ነው? የታን ዋጋ ነው። ዛት ሚንስ ለምሳሌ ፒ ቢባል ይህ አንግል ታን ፒ which is equals to opposite over adjacent ነው ፎርሙላው። opposite over adjacent opposite ማለት እንግዲህ ይሄ ላይን ማለት ቨርቲካል ኢንክሪዝ ነው ዛት ኢዝ y2 minus y1 ኦቨር adjacent ማለት ደግሞ የኤክስ ቼንጅ ነው ዛት ኢዝ x2 minus x1 which is equals to tan measure of angle rpq ወይም ባጭሩ አንግል ፒ ማለት ይችላልው ማለት ነው። ስለዚህ ስሎፕ ማለት ከታን ቴታ ወይም ከተሰጠኝ አንግል ታን ቫልዩ ጋራ ተመሳሳይ ነው እንደማለት ነው። ኦኬ ወደ ሁለተኛውም ስመጣ ተመሳሳይ ነው። እዚህ ጋር ለው ፊገር ላይም ሳየው ያ ማለት ኤል ማለት ስሎፕ ኦፍ ኤል ወይም ኤም ብለው አርኪው ኦቨር ፒአር which is equal to y2 minus y1 over x1 minus x2 which is equals to
ማይነስ ኦፍ ለምን አልኩኝ? x1 ማይነስ x2 ስለሚል ቦታ ለመቀየር ስለፈለኩኝ ነው ማይነስ ያልኩት። y2 ማይነስ y1 ኦቨር x2 ማይነስ x1። እዚህ ጋር x1 ማይነስ x2 ነበር የሚለው ግን ቦታ ቀያየርኳቸው። ለማቀየር ምን ተጠቀምኩ? ኔጋቲቭ ሳይን። ስለዚህ ኔጋቲቭ ኦፍ የእንግዲህ ታን 180 ማይነስ ቴታ ነው። እዚህ ጋር የማታዩዋ ምልክት ቴታ ነች። ስለዚህ ማይነስ ታን 180 ዲግሪ ማይነስ ቴታ። ስለዚህ ማይነስ ኦፍ ማይነስ ታን ቴታ which is equal to ታን ቴታ ይሆናል ማለት ነው። ሶ ባጭሩ ስሎፕ ከማን ጋር እኩል ነው እያለኝ ነው? ከታን ቫልዩ ጋራ እኩል ነው እያለኝ ነው። ኦኬ ስለዚህ ስሎፕ m which is equal to y2 minus y1 over x2 minus x1 which is equal to tan theta but x1 differ from x2 እላለሁ ማለት ነው። ስለዚህ እንደዛ አድርገን ስሎፕን ከአንግል ጋራ ወይም ከአንግል ኦፍ ኢንክላይኔሽን ጋራ ሪሌት ማድረግ ይቻላል። ለምሳሌ find the slope of the line if its inclination is 60 degree and 135 degree። ስለዚህ ስሎፕ ፈልጎ ተተባልኩኝ ስሎፕ which is equal to tan 60 እዚህ ጋር ስሎፕ which is equal to tan